የእናንተ ዋነኛው ተግባር ደግሞ የእናንተን ስሜት ሳይሆን የማህበረሰቡን ጥያቄ ጠይቃችሁ የሰማችሁትን ማሰማት ስለሆነና ማህበረሰቡ በቀጥታ የጠየቀ ስለሆነ በተቻለ መጠን በርከተል ጥያቄዎች ለመውሰድ እሺ። አንተ እየተገደሉ ያሉት ምንም ነገር ያላደረጉ ንጹሃን ሰዎች በከተማና በገጠር ውስጥ በቤታቸው ውስጥ ያሉት ከቤታቸው እየተጎተቱ ወጣቶቹ ደግሞ ተሰናበቱ ብለው ከተነገራቸው በኋላ ሬሳቸው መጥቶ ለቤተሰቦቻቸው ቤት ላይ እንደሚወረወር ነው አሁን እየቀረበ ያለው። በአጠቃላይ ምንድን ነው እየተፈጸመ ያለው? በሰው ህይወት ላይ ግድያ፣ በተፈጥሮ ሀብት ላይ ቃጠሎ እየተፈጸመ ነው። በሰው ልጆች ላይ ሊፈጸም የማይገባ እንኳን በአገርህ ዜጋ እንኳን ታዳጊ በሆነ ወጣት እንኳንስ የራሱን ኑሮ ለመግፋት የሚፈልግ ገበሬ በዛ ላይ የሚፈጸም በጠላትም ላይ የማይፈጸም ጭፍጨፋ ያለ ምንም ምክንያት መንግስት በራሱ የፖለቲካ ሁኔታ ላይ በወሰነው ምናልባት የጦሩ ጠቅላይ አዛዥ ነው የሚባለው በጠቅላይ ሚኒስትሩ ቢሮ ውስጥ ያለው ሰው በወሰነው የፖለቲካ ውሳኔ መሰረት ያንድ አካባቢ ሰዎች እንደ ጠላች ተፈርጀው እየተገደሉ ነው። ለዛ ደግሞ ማስረጃ የሚሆን ነገር አለ። ምን ነገር ያለበት አሁን? ይሄ ነገር በአንድ አካባቢ በተለይ በወለጋ እና በደቡብ የኦሮሚያ ተናጋሪ አካባቢ በጉጂ እና በቦረና ላይ የሚፈጸም ያነጣጠረ ጥቃት እየተደረገ ነው ያለው። ይሄ በግልጽ መነገር አለበት። ምንድነው ማስረጃው ካልክ 50 ተማሪዎች ከቦሌሆራ ከዛ ቦታ ነው የመጣችሁ ተብለው ጥቁር ልብስ ለበሳችሁ ተብለው የሚባረሩ አሉ። 77 ተማሪዎች ከሐረማያ ተባረዋል። ከጅማ እንደዚሁ የወለጋ ተወላጅ የሆኑትን አሳደማችሁ ተብሎ ሌሎችንም ተጨምሮ ከትምህርት ቤት እየተባረሩ ነው። ሰራተኞች ከሥራ ቦታ ላይ ከዛ ቦታ ላይ ተወልዳችኋል ተብሎ እየተባረሩ ነው። ስለዚህ በአጠቃላይ ምንድነው የተደረገ ያልከው? በአንድ አካባቢ ላይ ሆነ ተብሎ በፖለቲካ ውሳኔ ያነጣጠረ ግድያ፣ ቃጠሎ፣ ማባረር፣ ማሰር እየተፈጸመ ነው። ከፍተኛ የሆነ ወንጀል በዛ ቦታ ላይ እየተፈጸመ ነው። በሌሎች ቦታ ላይ የዛ አካባቢ ትውልድ አላቸው የሚባሉ ሰዎች ላይ እየተፈጸመ የሸኔ ደጋፊዎች ናቸው እየተባለ እየተፈጸመ ነው። የሆነው በኢትዮጵያ ውስጥ ለውጥ አገኘን ብለን ተስፋ ባደረግንበት ጊዜ ታይቶ የማይታወቅ በኢትዮጵያ ውስጥ ታይቶ የማይታወቅ አምባገነን መሪ እየተነሳ ነው። በዛ ምክንያት አገር እየታመሰ ነው። በዛ ምክንያት ሰዎች መኖሪያ ለመኖር ዋስትና ያጡበት ሁኔታ ነው እየተፈጠረ ያለው። እሺ፣ አንተ በህግ አግባብ አንድም ተቀባይነት ያለው ነገር አይደለም። እንደሚታወቀው እነዚህ አካባቢዎች በኮማንድ ፖስት አስተዳደር ስር ነው ያሉት። የኮማንድ ፖስት አስተዳደር ማለት አሁን ባለው ሁኔታ ኢትዮጵያ ውስጥ ያልታወጀ የአስቸኳይ ጊዜ ሁኔታ ማለት ነው። ያልታወጀ የአስቸኳይ ጊዜ ሁኔታ ማለት ደግሞ ህገ ወጥ የሆነ ወታደራዊ እንቅስቃሴ ሲቪል አስተዳደር ህዝብ ላይ ማለት ሰላማዊ ህዝብ ላይ ወታደራዊ ዘመቻ ማካሄድ ማለት ነው። አሁን እየተካሄደ ያለው ኢትዮጵያ ውስጥ በኢትዮጵያ ጦር በጠቅላይ ሚኒስትሩ አዛዥነት የተከፈተ በህዝብ ላይ የተከፈተ ጦርነት ነው። ሰላማዊ ህዝብ ላይ መነሻ ሐሳባቸው ታጣቂዎች አሉ፣ ሽፍትነት አለ የሚል ነው። ነገር ግን ያም እንኳን ሲኖር በሰራዊት በኮማንድ ፖስት በአልታወጃ የአስቸኳይ ጊዜ ሁኔታ አይደለም። ሚሊተሪ ኦፕሬሽን ከፍተ የምታደርግበት ሁኔታ አይደለም ሊኖር የሚገባ አይነበር። መጨረሻ እንደዚህ ያልከው ገለቶ ሀርአከና መደዱቢ ከናቲፊ ገልመ እኒ አኬ ከቴከ ወሊታ ሰውቱን ረጅራ አማ የረው ወለገጀን ነው ከና ከኒ ሀሳ አጅር ዋይ ወለጋቱን ጠይን ዋይ ኦሮሚያ ሀሳ አጅር ሎሊ ከም በነሜ ጅሩ ኦሮሚያ ረቲ በነሜ ሎሊ ኦሮሚያ ረቲ ከም በነሜ የሮጀ ቀባቲፊ እቹን የሮ ኤኛ ከነ ከይሰቲ ቢፋ አከሲቲ ሎሊ ኦሮሚያ ረቲ ከም በነሜ ወለገ ረቲ ጥየፈቴ ሚቲ ጀልቀባ ጋፋ ኦሮሞኒ ሂሪራን ኦላንቱማ አርገቻ ኡፉ ሞቱማ ወያኔዳ ሎለ ኦሮሚያ ረቲ ከም በኔ ገመ ባሃቲፊ ገመ ኪበ ባሃቲን ቱሪ አብዲ ኢሌ ፈየደሜ ኤርጉማ ወያኔን እንጅፈተሙ ጀለገ ኤሌ ሎለ መቃሎ ለዳንጋቲን ሎለ ኦሮሚያ ረት በነሜ ከና ኦፍራ ዳቡን ባየ ቆርማተ ጉዳተ ኤቱረ እያደተ እንዲከሰ ሎሊ ሱኒሲ የሮሎ ለማቱረ ቀርቀራ ዳንጋ ሶማሌቲ ባሌራን ጉጂራን ቦረነራን ሀረርጌራን ሎለ ማቱረ
amma yero wantoota kana baha oromiyaa irraa hamma kibba bahaatti asii gadi hamma kibba oromiyaatti gaafa lolli adeemsifamu hiika qaba ture kaayyoo qaba ture lafa ka'eef lafa ga'uu barbaadu qaba ture lollisu maalifii oromootu mootummaa kokkee qabatee jira waan ta'eefi kara duddaatiin akka qoraattii duddaa namni namatti baasuu hin dandeenye humna hidhataa deelii oromootti bobbaasanii oromoo lolaa turanii kaayyoon kanaa maanni yennaa jedhame oromiyaa kanaan ofirraa gad teessisuudhaaf gartokkoon qubsuma oromiyaa diigaa humna isaa dadhabsiisaa haala qabatamaa lafarra jiru fakkeenyaaf isa bahaaf isa giddugaleessa jiru isa lixaaf isa baha jiru haala qabatamaa lafarra jiru addaan baasuudhaan walqabatee isa inni tocho'u kana adda diigudha. Inni sun hin milkaa'in hafe gatii baay'eetitti kaffalamee hin milkaa'in hafe erga paartiin hundumtuu nagaadhaan biyyatti hagalu jedhameeti loltoonni kan adda bilisummaa oromoos kan warra kaanis qabna jedhaniis waluma qixxeedha biyyatti galan adeemsa kana keessatti waraanni bilisummaa oromoodhaa qawwee lafa kaa'ee nagaadhaan dhufee uummatatti hamakamuu yeroo jedhamu elitoonni oromoodhaa hayyoonni oromoodhaa namni oromoon qabu hundumtuu jaarsoliin abbaan gadaa hundumtuu yaa'anii dubbii kana hin finna jennaan kan karaatti hudhee hambise mootummaadha hudhee kan hambise mootummaadha kaayyoo waan qabuuf jechuudha har'as wanti godhamaa jiru waa'ee ajjeechaa yoo walitti qabdee ilaalte daggala bosona gubuu yoo qabdee ilaalte qe'ee qotee bulaa irra deemanii humnaan buqqisu yoo walitti qabdee ilaalte kaayyoo lafa akeekkatee ka'e qaba dubbiin kun lafa ka'e qaba lafa akeekkatee ka'es qaba lafinni ka'e maayin diina oromootu aangoo giddugaleessaa mootummaa Itoophiyaa qabatee jira kana uummanni oromoo har'a walqixxeessee hubateera natti fakkaata humnoota oromoon waggaa 50-60 ofirraa lolaa turetu kan oromooni fagootti ofirraa lolaa turetu OPDO keessa hulluuqee dhufee aangoo giddugaleessaa biyya Itoophiyaa qabate biyya Itoophiyaa aangoo giddugaleessaa erga qabataniin booddee akkamittiin oromiyaa diiguun akka danda'amu karoora baafataniitu hojii koo jedhanii hojjetaa jiru. Zaree baqaanaal.